ሰይጣን ወይ እግዚአብሔር የጀመሩት እኔ የቀጠልኩት ከሜሪ ፈለቀ ተራኪዎች ረድኤት ኃይሌ ረዲናና አማኑኤል አሻግሬ ክፍል 6 ሲመስለኝ ፍቅርም ይረታል በቁጣ በክፋትና በበቀል ይረታል ወይም ምናልባት እሱን ከማይመስሉ ባህሪያት ጋር ግብ ግብ አይገጥም ይሆናል እና ቦታ ይለቃል ቀስ በቀስ ቁጣና መከፋቴ ፍቅሬን እየሸፈነው መጣ እዚህ ነጥብ ላይ የማስበው ሁሉ በምን መንገድ እኔን ማጣቱ እንዲቆጨው እንዲጸጸት የግርሳት እንዲሆንበት እንደማደርገው ነው በቀል መሆኑ ነው በምትኩ በነገረ ስራው የምንደው ነኝ ያቺን ከሱሉልታ ፒያሳ የሚሰማ ሳቅ የምታንባርቀውን ሴት እቤት ይዟት ከመጣ በኋላ ለሳምንታት ቃላት አልተቀያየርንም የተያየነውም ለሆኑ ሰከንዶች ያህል ቢሆን ነው ምግቤን ክፍል ያስመጣለው ማንበብ የምፈልጋቸውን መጽሐፍት ክፍል ይዤ ገባለው እሱ ከሰጠኝ ስጦታዎች ሁሉ ሳመሰግነው የምኖረው ከማንበብ ጋር በፍቅር እንድወድቅ ስላደረገኝ ነው የሆነ ቀን እሁድ ከሰዓት ቢያንስ በወራንዴ እንደማደርገው ከህፃናቱ ጋር ላሳልፍ የህፃናት ማሳደጊያ ማዕከሉ ሲሄድ እሱ እዛ ነበር ከህፃናቱ ጋር ሜዳ ለሜዳ እየተሯሯጠ ይጫወታል እኔን ሲያዩ ልጆቹ ሰላም ሊሉኝ ወደ እኔ ሮጡ ልክ እንደ ልክ ነገር ትላንት እንዳደረገው የተለመደ ነገር በመሐከላችን ምንም ጸብ እንደሌለ ነገር በልጆቹ ፊት እቅፍ ነገር አድርጎ ጉንጬን ሳመኝ ደንዝዤ ባለሁበት ለማላውቀው ጊዜ ያህል ተገተርኩ ለመጨረሻ ጊዜ ሳመኝን ጭራሽ የነካኝን ጊዜ ለማሰብ ስባዝን እጆቹ እንኳን ቆዳዬን ከነኩት ያን የሆስፒታል የተኛው ጊዜ አመት አለፈው ጠልቼዋል ነበር እንዴት ነው ከንፈሩ ጉንጬ ላይ ሲያርፍ ልቤ ከደረቲ ካላመለጥኩ ያለች የምትደልቀው መገተሬን ሲያይ መለስ ብሎ አሁንም እንደ ልክ ነገር ወደ ጆሮዬ ጠጋ ብሎ ልጆቹ ያዩ ነው ለነሱ የባልና የሚስት ምሳሌያቸው የእናትና አባት ተስፋቸው ጨቅላ ጭንቅላታቸው ገና ከጅምሩ በፍቅር ተስፋ እንዳይቆርጥ ምክንያት አንሆናቸው አለኝ ጭንቅላቴ በከንቱነቴ በስጭት ጦዞ መጀመሪያስ ምን አስቤ ነው ምን አይነቷ የማረባ ነኝ በአንድ ጉንጭ መሳም በበደሉ ፈርጥሞ ይደደረ ልቤ የሚቀልጥብኝ እያለ ያስባል ካፌ ማውጣት የቻልኩት ቃል ግን እሺ የሚል ብቻ ነው ከሰዓቱን በፍቅር እፍ እንዳለ ባልና ሚስት ስንተውን ከልጆቹ ጋር አሳለፍን እናንተ ለምን የራሳችሁ ልጅ የላችሁ? አለው አንዱ ተለቅ ያለ ልጅ በልፊያቸው መሃል ይሄ ሁሉ ልጅ ማን ነው? የኛ ልጆች አይደላችሁም? ብሎ ባኮረፋ አነጋገር ተነጫነጨ ልጁ
የተከፋበት መስሎት በማባበል አይነት እግሮቹን ያቀፈው እኛ እኮ ልጆቻችሁ ነን ሌላ ልጆች ካላችሁ ብዬ ነው እ የኛ አባት አይደለም እኮ አይደለም ግን ብሎ ቀና ብሎ በልምምጣየው አዲስ ልጁን አንስቶ ተሸክሞት በማላውቀው አዲስ አነጋገር ሲያብራራለት እኔ አፌን ከፍቼ ሰማዋለሁ። ከጨዋታ የተዘናጉትም ሕፃናት ገብቷቸው ይሁን አፉ ጣፍጧቸው ይሰሙታል። ስለጠየከኝ አልከፋኝም እሺ አንተ ሕፃን ልጅ ነህ ጭንቅላትህ ውስጥ የሚመጣውን ጥያቄ በሙሉ የመጠየቅ መብት አለ። አዋቂዎች ደግሞ ያንን የመመለስ ግዴታ አለብን። ጥያቄህ ራሳችሁ የወለዳችሁት ልጆች የላችሁም ወይ አይደል? እንደሱ ከሆነ የለንም። እናንተ ብቻ ናችሁ ልጆቻችን። እናንተ ትበቁናላችሁ ብለን ነው። አለው ፈገግ ብሎ በፍቅር አይነት እኔን እያየ። የዛን ቀን ተመልሼ ወደ ቤት እየሄድኩ ደብዝዞ የነበረው መከፋት ያገረሸብኝ። መውደድ ስለማይችል አይደለም፣ በምርጫው ሊጠላኝ ስለፈለገ እንጂ። አዲስን እስከማውቀው ከሕፃናቱ ውጪ ለማንም ሰው የተለየ ፍቅር አያሳይም፣ ግን ደግሞ ለማንም ሰው ጥላቻን አያሳይም። ስሜት አልባ ይሆናል እንጂ ላመነበት ምክንያት ማንንም ቢሆን ለመርዳት አያመነታም። ያውም ሰው ስለሆነ ብቻ እንጂ በደም ስለሚጋመድ ወይም ነገ ይጠቅመኛል ብሎ ሳያስብ። ሰውን ከረዳበት ለሚያወጣው ገንዘብ አይጨነቅም። ከቤቱና ከመኪናው ውጪ ለየቱም ቁስና ገንዘብ ሌሎች ሰዎች በሚጨነቁት ልክ ግድ ሲሰጠው አይቻላውቅም። እኔ ጋር ሲሆን ብቻ ይለያል። እኔን ግን ፈልጎ ነው መግፋት የመረጠው። ፈልጎ ነው መበደል የፈለገው። ፈልጎ ነው ባልገባኝ ጥፋት የሚቀጣኝ። ለምን እንዳልወደደኝ ሳስብ ራሴን መውደድ ቀንሳለሁ። መጀመሪያውኑም ራስን ስለመውደድ እሱን ያስተማረኝ። ከርሱ በፊት የረባ የፍቅር ግንኙነት ያልነበረኝ፣ ቤተሰቦቼ ለማስደሰት ከመዳከር ውጪ ለራሴ ምን እንደምፈልግ እንኳን የማላውቅ ነበርኩ። እሱ የወደደኝ የመሰለኝ ጊዜ ነዋ። በእርሱ የመወደድ ዋጋ እንዳለኝ ሳውቅ ራሴን መውደድ ጀመርኩት። በራሴ መተማመን መገንባት ጀመርኩት። የሚወደድ ማንነት እንዳለኝ ያሳየኝ እሱ የጠላውን ራሴን መውደድ ያቃተኝ። ለሆነ ሰው ማውራት ፈልጋለሁ። ከዛ ያንቺ ጥፋት አይደለም እኮ አንቺ አሁንም ዋጋሽ ያው ነው፣ እሱ ነው ጥፋተኛ ቀረበት እንዲሉ። አንደኛ እንደዛ የልቤ የማወራው ጓደኛ የለኝም። ሁለተኛ ባወራ እንኳን ለማወራለት ሰው ለፍቅር ያልታደልኩ ዋጋ ቢስ መሆኔን ማውራት ጭራሽ የሚያሳንሰኝ ነው የሚመስለኝ። እሱ እንዳጠፋ ለማውቀው ጥፋት እንኳን በጥፋቱ መንገድ ውስጥ የኔ ትንሽነትና መዋረድ ደምቆ ይታየኝና በየቀኑ አንሳለሁ። ከማሳደጊያው ውሏችን በኋላ በመሃከላችን የነበረው ውጥረት የቀነሰ መሰለ። የጤነኛ አብሮ ነዋሪ ሰዎች ሰላምታና ሐሳብ መቀባበል ጀመርን። ስለተፈጠረው ነገር ማናችንም አላነሳንም። እንደውም በቋሚነት ሕፃናቱን የምንጎበኝበትን ቀን ልክ እንደ በፊቱ ለልጆቹ ሲባል ብለን ተስማማን። አልፎ አልፎ እራት በአንድ ጠረጴዛ መብላት እናም ቀንሽ እንዴት ነበር? ቀንህ እንዴት ነበር? አይነት ንግግሮች ጀመርን። አልፎ አልፎም ላይብረሪ ውስጥ ስንገናኝ ስላነበብናቸው መጽሐፍት ማውራት፣
ስለሚሰማኝ ስሜት በትክክል ምን እንደምፈልግም ሳላውቅ በእንደዚህ ያለ ስሙ ያለ የለስ ኑሮ ወራት ተቆጠሩ። በእነዚህ ወራቶች ላይ በተወሰነ መልኩ ነገን አርቄ ሳስብ እሱ የሌለበትን ነገ ማሰብ ጀምሬ ነበር። ባይኖርበትም ግን የሆነ ሰው ሆኜ ያለ እርሱ ዋጋ ኖሮኝ አሁንም እንዲያኝ ይፈልጋለሁ። በተዘዋዋሪ ዋጋዬ ትልቅ መሆኑን ለእርሱ ለራሱ ፕሩፍ ለማድረግ መጋጋጥ ያናድደኛል። ግን ዞሮ ዞሮ ምኞቴ ከዛ ያልፍም። የሆነ ሰርግ ተጠርቻለሁ፣ አብረን እንሂድ አለኝ። ከእነዚህ ቀናቶች በአንዱ እንዴ አንተ ሰርግ ከመቼ ወዲህ? ማን ቢሆን ነው? እንድሪያስ ሊያገባ ነው። ለኛ ሰርግ ሚዜ የሆነው ሪል ስቴቱን በማናጀርነት የሚሰራለት ሰው ነው። በተለያየ ጊዜ ጎበዝና ታማኝ እንደሆነ ነግሮኛል። ቢሆንም አዲስን ሰርግ ሲታደም ማሰብ አስደነቀኝ። የተባለውን ሰርግ ልንሄድ ስንወጣ ልክ ከዛ በፊት ቀሚስ ለብሼ አይቶኝ እንደማያቆላ አይኖቹን በልጥጦ ያያኝ ዋው ቆንጆ ነሻል አለኝ። ወንድ እንደማታውቅ ልጃገረድ ተሽኮረመምኩ። ባልተረዳሁት ምክንያት የዛን ቀን ደስተኛ ሆንኩ። ችግሩ ደስታሽ አይበርክት ተብዬ ተረግም ያለው መሰለኝ። ሰርጉ ላይ የማስተምርበት ትምህርት ቤት ባለቤት ተገኝቶ ነበርና ከአዲስ ጋር አስተዋወቅኩት። እኛ የተቀመጥንበት ጠረጴዛ ላይ ተጋርቶን ተቀመጠ እና በየመሃሉ ስለ ትምህርት ቤትና አንዳንድ ነገሮች እያወራን ነበር። ሰውየው ተጫዋችና ባየው ነገር ቀልድ መፍጠር የሚችል አይነት ስለነበር ሲደመር ከነበረኝ የደስታ ሙድ ጋር ስስቅ እንደነበር አስታውሳለሁ። የሰርግ ዝግጅቱ ሊያልቅ አካባቢ አዲስ ተነስቶ ወጣ። ሽንቱን ሊሻና ወይም ስልክ ሊያናግር ነበር የመሰለኝ። በጣም ሲቆይብኝ ግራ ገብቶኝ ደወልኩለት፣ ግን አያነሳም። ወጥቼ ሳይ መኪናው ከቆመበት አልነበረም። ያ ድሮ የምፈራው አይነት ፍርሃቴ ሆዴን አንቦጨቦጨው። ግራ እየገባኝ ደግሞም እየፈራው ምናልባት ከልጆቻችን አንዳቸው የሆነ ነገር ሆነው ይሆን ብዬ አስቤ ላለቃዬም ይህንኑ ነገርኩት። በቃ እኔ ላድርስሽ ብሎኝ እቤቴ ሸኘኝ። እቤቴ ደጅ ላይ አድርሶኝ ከተሰነባበትን በኋላ ቀና ብዬ ሳይ አዲስ በመስኮት እያየኝ አየሁት። ሳኩለት፣ አልመለሰልኝም። እንደ ገባው እሱ ወዳለበት ክፍል ሄጄ ሁሉም ነገር ሰላም ነው? ጥላህኝ ስትመጣ እኮ መጥፎ ነገር የተፈጠረ መስሎኝ። አልመለሰልኝም። ሰርጉ ደብሮህ ነው? ከሰውየው ጋር እኮ ፊት ለፊት ልብሳችሁን ልትጋፈፉ ትንሽ ነበር የቀራችሁ ሲለኝ ሳቄን መቆጣጠር አቃተኝ። ቀንቶ ነው ብዬ አስቤ ደግሞ ለእኔ ስሜት ከሌለው ምን ያስቀነዋል? ወይስ ለማንም ሰው ግምት ግድ የሌለው ሰውዬ ሰው ለሚያስቡት ግድ ብሎት? ቀንታ አይደለማ። እርግጥ አለቃዬ አማላይ ነው፣ ግን በሌላ ነገር የማስበው ሰው አይደለም አልኩት። መቀለሌ ነበር። ምን ያስቀናኛል? ሳትሳቀቂ እንደፈለግሽ እንድትሆኝ ነው ትቼሽ የመጣሁት እኮ ብሎ ኮስተር ብሎ ቁልፉን አንስቶ እየወጣ እንደ ዛሬ ደስተኛ ሆነሽ አይቼሽ የማውቅበት ቀን ትዝ አይለኝም። ካስደሰተሽ ዋይ ኖት። ደግሞ አብረን አንድ ጣሪያ ስር ኖርን እንጂ ከወረቀት ባለፈ ምንም እኮ አይደለንም ብሎኝ ልነግረው አፌ መክፈቴን ከቁብ ሳይቆጥረው በቆምኩበት ጥሎኝ ወጣ። Thank you.
ደስተኛ ያደረከኝ እኮ አንተ ነህ ልለው ነበር። ባስከፋኝ ቁጥር ህመሙ እየቀነሰ መጥቶ ይሆን እኔ እየለመድኩት አላውቅም። ብቻ ከቀን ወደ ቀን ህመሙ ቀንሷል። የዛን ቀን ለሌሊት የቀረበ ሰዓት ከሴት ጋር መጣ። ይቺኛዋ ሳቋ ብቻ አይደለም የሚሰማው፣ አልጋው ሁሉ ሲሸበር ይሰማኛል። ሆን ብሎ እኔ እንድሰማው እሷን ማስጮ ፈልጎ ካልሆነ በቀር እሱ እኮ እንዲህ ድብድብ ቀረሽ ልፋያ ይላፋም ነበር። እሷስ ብትሆን ምንድን ነው ይሄን ያክል ጾሜን አለማደሬን ጎረቤት ካልሰማልኝ ማለት። ከፍቶኛል፣ ግን አላለቀስኩም። ራሴን ጠልቼዋለሁ፣ ግን በዛውም ልክ እሱንም ጠልቼዋለሁ። ማነሴ ተሰምቶኛል፣ ግን እሱም አንሶብኛል። አንድ የሆነ ነገር ከውስጤ ክፍል ብሎ የወደቀ አይነት ስሜት ተሰማኝ። ደግሞ የማይበቃቸውስ ነገር ከዚህ ቀን በኋላ ያለው ኑሯችን ሕፃን ያቦካው ሊጥ ነው። ወይ ተጋግሮ ለእራት አይበቃ፣ ወይ አልቀጠነ፣ ወይ አልወፈረ፣ እጅ ላይ የሚጣበቅ ሊጥ፣ መላቅጥ የሌለው እናወራለንም አናወራምም ለማለት የቸገረ። ምንም እንደማይመስለኝ ላሳየውን ፈራገጣለሁ። ምኑም እንዳልሆንክ ያሳየኛል። ማንም ግን እጅ ላለመስጠት እልህ አይነት እንፋታ የሚል የለም። መቆናጠሩን ለመድኩት። እዚህ ወቅት ላይ ነገዬን ያለርሱ በደንብ ማሰብ ጀመርኩ። የሆነኛው ቀን ላይ ስንፋታ ምን ያህል ሀብት እንደምካፈለው ሳሰላ ራሴን ያገኘሁት ቀን በእርግጠኝነት እንደ ጠላሁ ታወቅኩ። ራሴም የማላውቃት ሌላ ሴት ሆንኩ። ሐሳቤ ሁሉ ከእርሱ ከተለየው በኋላ ስለሚኖረኝ ሕይወት ሆነ። ትቶ መውጣት የሚባለውን ሐሳብ ላላነሳ ከርችም የጠረቀምኩት እንዲህ ልቤ ተሰብሮ እንዴ ተዋርጄማ ባዶ እጄን ትቼው አልሄድም። ማንም ጉዴንና ውርደቴን ሳያውቅ የተከበረው አዲስ ሚስት እየተባልኩ ያቺን ቀን ጠብቃታለሁ። ያኔ ባለ ብዙ ሚሊየን ሀብት ባለቤት ነኝ። ለእናቴ እንደገና ቤት እገዛላታለሁ፣ የእህቴን ልጅ አስተምራለሁ። ከዚህ በኋላ የማፈቅርበት ልብ ኖሮኝ ትዳር ስጠኝ ብዬ አልለምንም። ግን አምላክ ካልጨከነብኝ አንድ ልጅ ቢሰጠኝ በቃኝ። ሳመነዥክ የምከርመው ሐሳብ እንዲህ ያለውን ብቻ ሆነ። ያ ቀን ሩቅ ሲመስለኝ ምን አለ ወይ በገደልከኝ ወይ በገደልከው እላለሁ። ሴት ማምጣቱን ለመድኩት። ተኝቼ ዙር ቆጥራለሁ። የዛሬዋ ደግሞ ለቅሶና እንጉርጉሮ ለይት አታውቅም። እንዴት ያለ አጫጫው ነው የምትጮሁ? የዛሬዋ ደግሞ በአንድ ሌሊት ስንት ዞር የምትሄደው እንዴ? አረ የዛሬዋ ደግሞ ምን ብታክል ነው ክፍሉ አብሯት የሚንቀጠቀጠው? እያልኩ ብዙ ዛሬዎችን ከቆጠርኩ በኋላ ስራ ሲሄድ ከውጪ ሲታይ እንዳማረው ዘናጭ ቤቴ ያማርኩ መስዬ ሴሚስተሮች ዘልቄ ለቤተሰቦቼ ብዙ ውሸትን ሳጠግብ ከርሜ ብዙ ሁዶችን እንደሚፋቀሩ ባልና ሚስት ለሕፃናቱ ስተውን ባጅቼ ሕፃን ያቦካው አይነት ኑሮዬን ሳጨማልቅ ሰንብቼ ስሜት አልባ ከሆንኩ በኋላ ለምናፍቀው ቀን አንድ ዓመት ብቻ ከቀረኝ በኋላ አንድ ከሰዓት ስልክ ይጠራ። ባለቤትሽ መኪና ተገልብጦ አደጋ ደርሶበታል፣ ቶሎ ድረሽ የሚል። ሆስፒታል ደርሼ በሕይወት መኖሩን እስካረጋግጥበት ድረስ እንኳን የማስበውን ላውቅ ጭራሹኑ እያሰብኩም እንደነበር እንጃ። እንደዛ የጠላሁት ሰው እንዳይሞት መባባት ይገረመኝ። ለአንድ ወር ሀገር ውስጥ ሕክምና ካደረገ በኋላ ከሀገር ውጪ ለሕክምና ሄደን ነበር። ሁሉም ተመሳሳይ ውጤት ቢነግሩትም
አምኖ ለመቀበል ከበደው። ዶክተርና ሐኪም ቤት ቢቀያየርም ውጤቱ ያው ሆነ። በጊዜና በፊዚዮቴራፒ እርዳታ እጅህና ሌላው ሰውነትህ ወደ ቀድሞ እንቅስቃሴ ይመለሳል፣ እግሮች ግን መራመድ አይችሉ ተባለ። ስድስት ዓመት ሙሉ ምን አይነት ቀኖች እንደነበሩ ለአንባቢ ምንም ፍንጭ ሳትሰጥ 20 ዓመትህ ላይ ወደ ሆነ ታሪክ መሄድ ታሪኩን ያጓድለው? ምንም የሚጻፍ ታሪክ የለውም። ፊልም ቢሆን ምን አይነት ትራንዚሽን መሰለሽ? ማታ 14 ዓመት ላይ ተኝቶ አይተሽው ጧት 20 ዓመቱ ላይ ሲነቃ የሚያሳይ ሲን ነው የሚሆነው። ላይብረሪ ውስጥ ዊልቸሩ ላይ ለሰዓታት ከመቀመጥ በሚል ባስገባ ነው ሶፋ ላይ እሱ ጋር ደምብሎ እኔ መሬቱ ላይ ተቀምጬ ሶፋውን ተደግፌ ባዮግራፊውን መጻፋችንን እየቀጠልን ነበር። ከመንጽፈው በየመሃሉ የምናወራው ይበልጣል። አባትህ፣ እንጀራናትህ፣ ወንድምህ፣ ከነሱ ጋር የነበረህ ግንኙነት፣ ትምህርት ቤት፣ ጓደኛ የሆነ የሚወራ የሚወሳ ይኖራል። ለህፃን አይደለም ለዋቂ የሚከብድ ሰቀቀን ያሳለፈ ህፃን እንደማንኛውም ልጅ የተለመደ አይነት አመታት ሊኖሩት አይችልም መቼም። እነዛ አመታት የትሮማው አካል እንደነበሩ ትልቅ ሰው ከሆንኩ በኋላ ነው የተረዳሁት። ምንም ስሜት ነበር የማይሰማኝ። በቃ ምንም አድርግ የሚባለውን ከማድረግ ውጪ ጸጥ ያለ ህይወት ነበር። አይከፋኝም፣ አልናደድም፣ አላለቅስም። ማውራት ብችልም ከማናቸውም ጋር አላወራም ነበር። 2 ዓመት ያቋረጥኩትን ትምህርት ቀጥዬ ነበር፣ ብዙም አይገባኝም እንጂ። ቤተሰቦቼን በነዛ ዓመታት አውቃቸው ነበር ማለት ይቸግረኛል። ለእንጀራ እናቴ በእናቱ ሞት ምክንያት በሽተኛ የሆነ አንድ ክፍል 3 የሚወድቅ አስተውላ ባየችኝ ቁጥር ከንፈሯን የምትመጥልኝ የሆነ ደደብ ልጅ ነኝ። አባቴ ብዙውን ጊዜ ሊያዋራኝ ሞክሮ ፍላጎቱ እንደሌለኝ በመረዳቱ ከመተው በተጨማሪ በሥራ ምክንያት ከቤት ውጪ የሚያሳልፈው ጊዜ ነው የሚበልጠው። ጓደኛ ቅብጠት ነው። በምማርባቸው ክፍሎች ሁሉ በእድሜም በሰውነትም ትልቁ ልጅ ነኝ። በዛ ላይ እንደ በሽተኛ የምቆጠር ልጅ ማን ጓደኛ ሊያደርገው ፍላጎት ይኖረዋል? ወንድሜ በሁለት ዓመት ቢበልጠኝም በጊዜው ልጅ ነበር። አልገባኝም። ቆይ አባትህ ከእናትህ በኋላ መስሎኝ። የተጋቡት ከእናቴ ከተለየ በኋላ ነው። እንጀራ እናቴ ከእናቴ በፊት ፍቅረኛው ነበረች። የእነሱ ታሪክ ብቻውን ሌላ መጽሐፍ ይወጣዋል። ወንድሜን ወልዳለትም እናቴን ያፈቅራት ስለነበር ለማግባት እናቴ መረጠ። በኋላ ትቷት ቢሄድም ማለት ነው። ለአንባቢ ሙሉ ስሜት እንዲሰጥ መካተት አለበት ባይ ነኝ እኔ አልኩኝ። ትከሻውን ሰብቆ ዝም አለ። የነገረኝን አሳምሬ ለመጻፍ ሞከርኩ። ከዛም ጮክ ብዬ አነበብኩለት። ማስረዳት በማልችለው ምክንያት ያለፈበትን እኔ እንዳውቀው እንጂ መጽሐፍ ሆኖ ስለመታተሙ ብዙም ግድ የሰጠው አልመስልሽ አለኝ። ምንም ከማለት ተቆጥቤ የሚቀጥለውን እሱ እየነገረኝ መጻፍ ጀመርኩ። መጀመሪያ ቤት የመጣች ቀን ነው ከማውቃቸው ሰዎች ለስሜቴ የቀረበች እንደሆነች የገባኝ። ቀጥታ መኝታ ቤቴ ገብታ የለበስኩትን ብርድ ልብስ ከላይ ላይ እየገፈፈች ያንታቻ ፈረንጅ ስንት ቴክኖሎጂ ለአገሩ አበርክቷል፣ አጅሬው በ20 ዓመትህ 9ኛ ክፍል እየተማርክ እስከ ጠዋቱ 4 ሰዓት እንቅልፍህን ታገነፋለህ አለችኝ። ማንም ሰው እድሜንና የትምህርት ደረጃዬን ከንፈሩ ሊመጥልኝ እንጂ እንደ እሷ ያውም ለራሴው ተናግሮ ሰምቼው አላውቅም።
አባቴ 9ኛ ክፍል ሲገባ በግል እንድታስጠናይ ብሎ የከተረልኝ በድሜ ኩያ የሆነች የዩኒቨርሲቲ ተማሪ ናት። ይዛን ቀድ ብርድ ልብሱን ከላይ ስትገፍ የአመታት ሰቀቀኔም ነበር አብራ ይገፈፈችልኝ። ማዕረግ ባላለሁ አስጠኝህ ነኝ። አይ ቲንክ አባትህ ነግሮሃል። ይኸውልህ ጊዜን አትብላብኝ፣ ቶሎ ሳሎን እየጠበቅኩ ነው፣ ቶሎና ብላ ትታኝ ሄደች። እያወራልኝ የፊቱ ጸዳል ያቺ ሴት ማን እንደነበረች ሳይነግረኝ በፊት አወቅኩ። ዞር ብሎ ሳያየኝ ወቅቱን ከነ ስሜቱ ወደ አሁን ጎትቶ ማውራቱን ቀጠለ። ለሳምንታት እሰማታለሁ እንጂ ብዙም አላወራም። በእሷ ጣፋጭ ቃላትና ለዛ ስታወራው ትምህርት ሕይወትም ቀላል ነው የሚሆኑት። የፊደልና የቁጥር ሰልፍ ከመሆናቸው ውጪ እምብዛም የማይገቡኝ ጽሑፎች እሷ ስትፈታታቸው ትርጉም ነበራቸው። አንድ ቀን ሳሎን እያስጠናችኝ እንደምትፈልገው አልመልስ ስላት፣ አንተ ግን በዚህ አይነት እንዴት ነው ከሰው ጋር ተግባብተህ የኖርከው? አባቢ ሞት ካፍ በሚወጡት ፊደላት ልክ አትከፍልም እኮ፣ ወይም ደግሞ እዳ አይሆኑብህም። ምንድን ነው ማይ ጋድ ብላ ስትጮህ እየሰማች መሆኑን ያላወቅኩት የእንጀራ እናቴ በጣም ሳቀች። እንደው አንቺ ከመጣሽ ጀምሮ እየተሻሻለ ነው። እናቱ ከሞተች በኋላ ጭራሽ አያወራም ነበር ብላ የሆነውን ሁሉ ትነግራት ጀመር። ማዕረግ ያለፈ ሕይወቴን መስማቷ መጥፎ ስሜት እንዲሰማኝ አደረገኝ። ተነስቼ ወደ መኝታ ቤቴ ገባሁ። ከደቂቃዎች በኋላ ወደ ክፍሌ ስትመጣ ብዙ ሌሊት ተኝቼ አልጋ ላይ ሽንቴን መሽናቴን ጨምሮ ምንም ያላወቀችው ገመናዬ እንደሌለ እርግጠኛ ነበርኩ። የተለመደ ነው፣ ስለ እኔ ለጠየቀ ሰው በሙሉ ይነገረዋል። እናቴ መቃብር ላይ ካለቀስኩኝ ቀን በኋላ ግን ምንም ስሜት ሰጥቶኝ አያውቅም ነበር። ሰሚዋ ማዕረግ እስከሆነችበት ቀን ድረስ ዩ አር ሶ ብሬቭ አለች። መጣ አልጋዬ ላይ እየተቀመጠች ምስኪን የሚል ሐዘኔታ ነበር የለመድኩትና ጆሮዬ ደነገጠብኝ። ታውቃለህ፣ ያልገባህ ነገር ያንተ ጥፋት አልነበረም። ማድረግ የምትችለው ነገር አልነበረም። ራሷን አይደለም ያጠፋችሁ፣ ያንን ታውቃለህ አይደል? አንተ ጥላሃት ስለሄድክ አይደለም የሞተችው፣ ድራጉን ኦቨርዶዝ ወስዳ ነው። ልዩነቱን ማወቅ አለማወቄን ለማረጋገጥ አይኔን እያየች ታውቃለህ እሱና ዝም አልኳት። ጋዴሚት መልስልኝ እንጂ ብላ ስትጮህ ጥያቄዋ ሁሉ ጠፋብኝና ዘልየ ቁጭ አልኩ። የእኔ መደንገጥ አላስደነገጣትም። ጭራሽ ተመቻችታ እየተቀመጠች ትጮህብኝ ጀመር። ይኸውልህ ስማኝ፣ ምናልባት አንተ እዛ ያለመኖርህ ትዝ አላላት ይሆናል። ከለመደችው መጠን ሞቅ ያለ እብደት ፈልጋ ጨምራ የወሰደችው ድራግን የገደላት። አጠገቧ ሆነህም ቢሆን አታድናትም ነበር። ለእሷ ሞት ያበረከትከው ምናምኒት አስተዋጽኦ የለም። ኦኬ፣ አጠገቧ ብኖር ተጨማሪ ላትወስድ ትችላለች። አጠገቧ ብኖር ስትወድቅ ሐኪም ቤት ወስዳት ነበር። አጠገቧ ብኖር ሞታ እንኳን ሳትሸት ትቀበር ነበር። መቃብሯ ላይ ካለቀስኩ በኋላ ያላለቀስኩት እምባዬ ባረፍተ ነገር ታጅቦ እናጠው ጀመር። ጭንቅላቴ ውስጥ ያለውን ባልተዋት ኖሮ በሙሉ ነገርኳት። አቅፋ እያባበለችኝ ደግሞ ትቆጣኛለች። ሽ በቃ ዝም በል። ቢሆን ኖሮ እያልክ በመላመት ስትጃጃል መኖር ነው የምትፈልገው? እኩዮችህ እንደ ዘገምተኛ ሲያዩህ መኖር ነው የምትፈልገው? እሺ ቆይ፣ እስከ መቼ ኖሮ ራስህን ስትቀጣ ለመኖር ያሰብከው? ምንም ጥቅም የሌለው ልጅ ሆነህ እዚሁ አልጋ ላይ ማርጀት ነው የምትፈልገው? ያን መከራ በ12 ዓመቱ ተቋቁሞ ያለፈ ልጅ በ20 ዓመቱ እንዲህ ጅል ይሆናል? እብድም ግልብም ናት ስታወራ። ከዛ በኋላ ብዙ ነገር ስሜት ይሰጠኝ ጀመር። ቢነኩት ይፈርጥ ይመስል የተደቦለቦለ ሰውነቴ አስጠላኝ። ስፖርት መስራት ጀመርኩ።
ትምህርት ቤት ልጆቼ ከሚመስሉ ተማሪዎች ጋር መማር ያሳፍረኝ ጀመር። ወንድሜ ዩኒቨርሲቲ ተማሪ ቢሆንም ሴት በማሳደድና ጭፈራ ቤት ለጭፈራ ቤት እንደሚያድር ማወቅ ያሳዝነኝ ጀመር። አባቴ በእኔ ዝምታ ውስጥ ጸጸት እንደሚያንገበግበው አስተውልለት ጀመር። የእንጀራ እናቴ ድንገት እንደባነነ ሰው የመነቃቃቴ ነገር ደስታ እንዳልሰጣት ማገናዘብ ቻልኩ። የማነባቸው መጽሐፍት እያመጣች ትሰጠኛለች። ለእሷ ስል ራሴን ልቀይር በረታሁ። እሷ ማለት ጥቅጥቅ ባለ ጨለማ ዋሻ ውስጥ በርቀት የታየችኝ የብርሃን ፍንጣቂ አይነት ነገር ናት። የድሮ አዲስ የሞተ ይሄኛው አዲስ ማዕረግ ከሞቱ ቀስቅሳው ለማዕረግ የሚኖርላት ነበር። ድጋሚ የመኖር እድሌ ነበረች። አንደኛ ሴሚስተር ሲያልቅ በትምህርቴም በአካሌም በውስጤም ሌላ ሰው ነበርኩ። ማዕረግ የሞላችበት ሰውነት ያለው ሰው። የአንደኛ ሴሚስተር ውጤት አያለሁ ያልኳት ቀን በጠዋት መኝታ ክፍሌ የት አለ እያለች ገባች። ስታየው ወረቀችልኝ። ካርዱን ወርውራው ከንፈሬን ለደቂቃዎች ሳመችኝ። ወይኔ ጉዴ፣ ለካ ምንም አታውቅም ብላ ምንም እንዳልሰራች ነገር ና እኛ ቤት እንሂድ፣ የማሳይህ ነገር አለ እያለች እጄን እየጎተተችኝ ወጣች። ታክሲ ተሳፍረን ቤታቸው እስክንደርስ ድረስ እኔ ማስበው ቅድም የሳመችኝን ነበር። እሷ የተለየ ነገር እንዳላደረገች ሁሉ ሌላ ወሬ ታወራለች። ቤታቸው ማንም የለም። በሩን ቆላልፋ እዩልህ፣ የምከፍትልህ ፖርን ነው፣ ተሽኮርምመህ አማትበህ ምናምን እንዳታጸጽተኝ ብላኝ ትንፋሽ እንኳን ሰብስቤ ሳልዘጋጅ ከፈተችው። አጉል አጉል የሆነ ነገር እያሳየችኝ አጓጉል አደረገችኝ። እኔ ራሴ ሊከሰት የሚችለውን አስቤ መጽሐፌን መቀጠል አቃተኝና ሳኩ። በሳቁ አጀበኝ። እብድ ናት እና ታዲያ መድኃኒት የሆነ እብደቱ አይደል እንዴ? ኤግዛክትሊ ካለ በኋላ መጥፎውን ትዝታ እንደ ጫረ እስካሁን የነበረውን የክፍሉን ድባብ የቀየረ የፊቱን ጸዳል አደበዘዘው። እንቀጥል ወይስ ማረፍ ትፈልጋለህ? አምጉድ እየጻፍሽ ያለሽው እኮ አንቺ ነሽ። ማረፍ ከፈለግሽ የተወሰነ እኮ መጽሐፍም ጣቴንም ሳላደክም ላግዝሽ እችላለሁ። አይ እምብየው፣ መጽሐፉንማ ራሴ ነኝ የምጽፈው። አፈቅርሃለሁ እኮ አንተ ዱዝ አለችኝ አጓጉል ባደረገች ማግስት። አውቃለሁ ብዬ መለስኩላት። ወይኔ ጉዴ፣ ስንቱን አስተምሬ ነው የምዘልቀው። ሴት ነኝ። ሴት ልጅ መፈቀሯን በጆሮዋ መስማት እኮ ትፈልጋለች። ምርጫ እኮ አልሰጠሽኝም ነበር። አንቺን አለማፍቀር አልችልም ነበር። ጎበዝ ሆና አክሯኝ እሺ አለችኝ፣ ያንን ቀልብ የሚነሳ መሳሟን እየሳመች። እብደቷን አበድኩት። ፍቅሯን ለነፍሴ ደርቤ ሞቀኝ። በእሷ ውስጥ ነፍስ ዘርቼ ደስታን ቃረምኩ። አልፈልግም ብላ አውጥታ ብትጥለው ይጎዳብኛል ሳልል ስጋዬንም ነፍሴንም ልቤንም ያልሰጠኋት አልነበረም። እሷው እንደ አዲስ ያበጃጀችው እኔነቴ ነበር እና ልሰስትባት አልችልም ነበር። ዘጠነኛን ክፍል እንደ ጨረስኩ እሷ እናቷ ስለታመመችባት ትምህርቷን ልታቋረጥ ሆነ። አባቴን እሷ ጋር ሥራ እንዲያስገባ ይለምኘው፣ እኔ ትምህርቴን ተውኩት እና እሷን ማስተማር ጀመርኩ። ለእርሷ መኖር የሕይወቴ ግብ ስለነበር እሷ የምታገኘው እንጂ እኔ የማጣውን የምቆጥርበት ልብ አልነበረኝም። አባቴ ትምህርቴን መተዌ ባያስደስተውም እንደ ጤነኛ ልጅ ዳግም ሰው መሆኔ ስላስደስተው አልተጫነኝም፣ አኖረችኝ፣ ኖርኩላት። በዓመቱ እናቷም ወደ ጤንነታቸው ተመለሱ። አባቴ በወቅቱ መጠነኛ የሲሚንቶ ፋብሪካ ነበረው።
ባጭር ጊዜ ውስጥ ስራዎቹን ለምጄ ማሻሻያ ሐሳቦችን ማቅረብ ሲጀምር አባቴ በደስታ ሲቅበጠበት እንጀራናቴ በግልጽ በእኔ ስራ ብቃት እምነት እንደሌላት ያለፉትን አመታትና ያለመማሬን ያጣቀሰች መናገር ጀመረች። ማዕረግ ያጎበዘችው ልቤ ለሷ ኩራት ለመሆን የማይረግጠ ቦታ የለም። አንተ ዱስ አፈቅራለሁ እኮ አንተ ባትኖርልኝ ምን ይውጣይ ነበር እያለች ተመረቀችልኝ። በዛው አመት እንደ ማዕረግ በማዕረግ ባይመረቅም ወንድሜም ተመርቆ ነበር። የሱ ምርቃት ድግስ ቀን የኔ ማዕረግ ውብ ሆና መጥታ ነበር። እንደ ሁሌውም በህይወት ውስጥ ከሷ ውጪ አይኔን የሚስበው ነገር እንዳለ መኖሩ አጠገቤ አስቀምጬ አይን አይኖቿን ሳይ መሸ። ላፍታ ዞር ብዬ ስመጣ ሳሎን የለችም። ምናልባት ወደ መታጠቢያ ቤት ሄዳ ይሆናል ብዬ ልፈልጋት ስሄድ ሳቋን ሰማሁት። ከወንድሜ መኝታ ቤት ነው። ምን አስቤ ይሁን ወይም ሳላስብ አላውቅም እግሬ ወደዛ ተራመደ። ጆሮዬ ገባው። አንተ ረፍ ልመለስ። ያወቀ እንደሆነ ደግሞ ድዳ ሆኖ ሀሁስ አስቆጥሮ ልክራ። የሚለውን ሳቃቸውን ያጀበውን ድምጿን ነው። ሳቃቸውን ሳይጨርሱ ብቅ ሲሉ መንቀሳቀስ አቅቶኝ እንደ ቆምኩ ነበር። የሚለውን እንደ ጻፍኩ አቁሜ በመድኃኔዓለም ወይ ምን ሆና ነው በእናትህ አልኩኝ ራሴው ቁዝም ብዬ። ሰው ሆና ነው። የትኛው ሰው ቢሆን እንዲህ አይደለም። ይሄ ሰውነት አይደለም። ለወሬ እየተቀለበለብኩ ኮምፒውተሩን መሬት ላይ አስቀምጬ በጉልበቴ መሬቱ ላይ ተንበርክኬ ወደ እርሱ እየዞርኩ ትክክለኛ ሰውነት ውስጥ ክህደት የለም። ሰውነት ተፈጥሮ እኮ ነው። ልክና ስህተትን በሚያሰላ ህሊና በሚባል ሞተር የሚዘወር ተፈጥሮ ነው። የማንበብህ ብዛት፣ ሃይማኖት፣ የልምድህ ክምችት አሊያም ስልጣኔ ወይም ህግ የሚሰጥህ ነገር አይደለም። ህሊና ከጠቀሻቸው ዝርዝሮች ተጽዕኖ በላይ አይደለም። በሱስ ማማለሁ። ለዛ ነው ተፈጥሮ ያልኩህ። በመረጥከው መንገድ ልታሳድገው ወይም ደግሞ ልታዳፍነው ትችላለህ። ለምሳሌ የህሊናህን ተደጋጋሚ ማስጠንቀቂያ አልፈህ አንድን ነገር ስታደርግ በደጋገምከው ቁጥር የጸጸትህ መጠን ይቀንሳል። ያ ምናልባት ከዘረዘርካቸው በአንዳቸው ተጽዕኖ ምክንያት ህሊናህን ላለመስማት ወስነሃል ማለት ነው። እናም በሱኛው ሳቢህ ህሊናህን ትከድነዋለህ። በተቃራኒው ደግሞ እግዚአብሔርን በመፍራት ውስጥ በሥነ ሥርዓትና በመልካም ሐሳቦች አእምሮህን ስታበለጽግ የህሊናህን ቀይ መብራት በደንብ ለማዳመጥ ንቁ ትሆናለህ። በእርግጠኝነት ግን በምንም ተጽዕኖ ህሊናህን ብታዳፍን ሰውን መጉዳት ወይም ክህደት ሰውኛ ለመሆኑን ለመረዳት አትቸገርም። ችግሩ አብዛኛው ሰው እኮ ሰውን ለመጉዳት ብሎ አይጎዳም። ከሚጎዳው ሰውና ከራሱ መምረጥ ሲኖርበት ግን ራሱን ያስቀድማል። ይሄ ደግሞ ትክክለኛ የሰው ስሜት ነው። እና ማዕረግም ራሷን የመረጠችው እያልከኝ ነው? አዎ። ከኔ ደስታና ከራሷ ደስታ መምረጥ ሲኖርባት ራሷን መረጠች ብዬ ነው የማስበው። እስኪ አስቢው ያንን አዲስ አይጨንቅም? ከጠዋት እስከ ማታው ማዕረግ፣ ደስታው ሐዘኑ ማዕረግ፣ መብላት መጠጣቱ ማዕረግ፣ መስራት ማወቁ ሁሉ ማዕረግ። በሕይወቱ ከእርሷ ውጪ ምንም ግብና ዓላማ የሌለው ፍጡር አይጨንቅም? በእሱ ሕይወት ውስጥ ያንን ሁሉ ሆና መኖርስ ነፃነትን ማጣት አልነበርም? እሷ ደግሞ በእንደዚህ አይነት አጥር የማትያዝ ነፃነቷን የምትወድ እንደ ስሜቷ መብረር የምትፈልግ እሳትም ቢሆን ሞክራ መፈተን የምትፈልግ አይነት ነበረች። ከዓመት ዓመት አንድ አይነት ቀን ያለው ዱዝ ደስታ ወይስ የራሷን አድቬንቸርስ ቀን መምረጥ ነበረባት። ራሷን መረጠች። አንተ የምርህን ነው? እሺ እንገረኝ። ከዛስ በኋላ ምን ተፈጠረ?
አራበሽ? የሆነ ነገር ከበላን በኋላ አንጽፍ? አልራበኝም። ከዛ በኋላ የሆነውን ካልሰማው ደግሞ መብላት አልፈልግም። መጻፉን እንደሆነ በኋላ አንጽፈዋለን። ንገረኝ፣ ከዛስ? ለወሬ ስቁነጠነጥ ትንፋሼ ፊቱን የሚሞቀው ያህል ቅርበት ላይ እንዳለሁ ያወቅኩት እጁን ባንገት ያዙሩ ማጅራቴ መጨረሻ ጋር ያሉትን ድፍት ያሉ ጸጉሮች ሲነካካቸው ነው። ከግንባርሽ ይልቅ እኮ ከጀርባሽ ነው ቤቢሄር ያለሽ ይለኝ ነበር ድሮ። ከምኑ በኋላ አለኝ፣ እጁ ምን እንደሚያደርገኝ ስለሚያውቅ ፈገግ ብሎ። ከወንድምህ ጋር ከሳማት በኋላ። ከዛ ግን ይህን እጅህን አሳርፈውና ነው ብዬ እጁን አንስቼ ወደ ቦታው እየመለስኩት፣ አውርቼም መንካትም ተከልክዬም፣ እሺ የሆነውን ላውራሽ፣ ግን እጄ የፈለገበት ይረፍ። የፈለገበት ማለት? አይዞሽ፣ የማውራውንም እንድትሰሚኝ ስለምፈልግ የሚያደነቁርሽ ቦታ አልከውም። ሙጭ ካንገትሽ አላልፍም። ቆይ ልለፍ ብትልስ ብዬ ሳልጨርስ እጁን የነበረበት መልሶ ወሬውን ቀጠለ። ለመጀመሪያ ጊዜ ፓኒክ ያደረግኩት ያኔ ነው። በእርግጥ ያሄድኩበት ሆስፒታል ያልተስማማው ምግብ በልቶ ነው ነበር ያለኝ። ግርግሩ ሰክኖ ሆስፒታል መጣች። ውጭልኝ፣ ላይሽ አልፈልግም ብዬ ስጮህባት አባቴ እንኳን መኖሩን ከምንም ሳትቆጥረው፣ ውይ ውይ፣ ተመስገን ቢያንስ ማውራት ትችላለህ ብላ አጠገቤ እንደደረሰች በጥፊ ነው ያጮለችኝ። እንዴ አልኩኝ ሳላስበው። ጥፊዋንም የማጣጠምበት መልስም የምሰጥበት ጊዜ ሳትሰጠኝ እሷ ማውራቷን ስትቀጥል አባቴም እንደ እኔ ግራ ገብቶት ነው መሰለኝ ዝም አለ። አስተውሎ ላየን እኔ ቺት አድርጌባት እንጂ እሷን ከወንድሜ ጋር ይዣት አይደለም የሚመስለው። ስታወራ ግልብ ናት አላልኩሽም? ቆይ ምን ልሁን ነው የምትለው? አንድ ሴት የሌላ ወንድ ከንፈር ሳመችብኝ ብለህ መተንፈስ እስኪያቅትህ ትንፈራፍራለህ? ለሴት ብለህ በራስህ ላይ ተስፋ የምትቆርጥ ጅልህ? ገና 24 ዓመትህ እኮ ነው። ከዚህ በኋላ ሌላ 10 ሴት በሕይወትህ ልትመጣ እንደምትችል አታውቅ? እድለኛ ካልሆንክ ደግሞ 10ሯም ልብህን ሰብረው ልትሄድ ትችላለች። መጀመሪያ ራስህን ውደድ። ቆይ ከኔ ጋር ያሳለፍካቸው ዓመታት ከምንም እና ከማንም በላይ ራስህን መውደድ ካላስተማሩህ እኮ አከሰርከኝ። ይሄ ስታነበው የከረምከው መጽሐፍ ምንም ብስለት ካልጨመረልህ ለምንድነው ጊዜህን የምታባክነው? ምን አይነቱን ከፍ ነው ባባቢ ሞት። ቆይ እሺ፣ ምን ይጠበስ? አዎ ወንድምህን ስሜዋለሁ። ምን ለሚቀጥሉት 6 ዓመታት ጉልበትህን አቅፈል ስታለቅስ ወይ ስትጃጃ ልትኖር ነው? ወይስ አሁንም ደግሞ የሆነ ሰው መጥቶ እስኪያነሳ ፖዝ አድርገህ ልትጠብቅ ነው? እኔስ የማውራበት አቅሙም ወሬውም አፌ ላይ ስላልነበረ፣ በዛ ላይ እሷ የጭንቅላቴም የአካሌ ማዛዥ ስለነበረች ዝም ብዬ ከመስማት ውጪ ምርጫ አልነበረኝም። የገረመኝ አባቴ ደስ ያለው ነበር የሚመስለው። እሷ ያለችውን ማለት ፈልጎ በሆነ ምክንያት ያቃተውና እሷ የልቡን የተናገረችለት ነበር የሚመስለው። የሆነውና ያልሆነው ተምታታብኝ። ሐሳቤንና እውነቱን አወጫበረችብኝ። ጉንጬን እንደ መነካካት ነገር አድርጋኝ ደግሞ እናታዊ በሆነ ሹክሹክታ፣ በሕይወትህ የሚፈጠር ነገር ሁሉ ያንተ ጥፋት ወይም ኃላፊነት አይደለም። ኢትስ ጀስት ላይፍ ሜስስ ጀስት ዋን ኦፍ ላይፍስ ፓኬጅ። ያንተ ኃላፊነት ወይም ጥፋት የሚሆነው የተፈጠረው ነገር ላይ ሙጭጭ ብለህ እየዬ ማለት ወይም አቧራህን አራክፈ መነሳቱ የቱን ነው መምረጥ ያለብህ ማለትህ ነው። የተፈጠረው ነገር የኔ ምርጫ እንጂ ያንተ ጥፋት አይደለም ብላ አባቴን አልፈራችሁም። ከንፈሬን ስማኝ ተነሳች። ያለችው በወቅቱ ይግባኝ አይግባኝ አላውቅም። ቅድም ከወንድሜ ጋር ተሳስማ ስለነበር አሁን እኔን መሳሟ ልክ ይሁን አይሁን ለማስላትም ፋታ አልሰጠችኝም። ከንፈሯ ሲስመኝ ማሰብም አይሆንልኝም። ዝም ብዬ ፈዝዤ ነበር የማያት። ደግሞ ወደ መጀመሪያ ቁጣዋ ተመልሳ ደግሞ ማለት ነው
ራስህን ለመጥላት እኔ ሰበብ እንድታደርግ አልፈቅድልህም። እሺ ራስህን ማንሳትህን ሳላረጋግጥ ከህይወትህ ወዴትም አታርቀኝም። እንዳትለፋ። ለማንኛውም ነገ በተለመደው ሰዓት እንገናኛለን ብለኝ ወጣች። እሺ ምን ቢም አታስ ብለኝም በእኔ ላይ አዛዥ ራሷ እንደሆነች ታውቅ ነበር ብሎ ስለ እርሷ ተመስጦ ሲያወራ አቁሞ የነበረውን መነካካቱን ቀጠለ። አሁንም ድረስ ተወዳታለህ? አልኩት ሳላስበው። ስለ እርሷ ሲያወራ ሳቁ፣ ፈገግታው፣ አይኖቹ፣ የድምፁ ለዛ፣ የፊቱ ጸዳል በፍቅር የተሞላ ነው። አልጠላትም። ሕይወቴን በሁለቱም ዋልታ የቀየረች ሴት ናት። ያኔ የነበረኝ ስሜት አሁንም መኖሩን ከሆነ ማወቅ የፈለግሽው የለኝም። ከዛ በኋላ ብዙ ነገር ተፈጥሯል። እሺ ከዛስ በኋላ? እሺ ከዛስ በኋላ ለሌላ ሴት እንደዛ ሆነ ታውቃለህ? እንደዛ ይሁን የተለየ አላውቅም። የዝቅታን መጨረሻ፣ የጨለማን ድቅድቅ፣ የሞትን ያህል ፍርሃት አይነት ጭንቅ ያለ ስሜት እንዲሰማኝ አድርጋኝ የምታውቅ ሴት አለች አለኝ። በአይኖቹ ሙሉ አይኖቼን እያየ ደስ የሚል ስሜት እኮ አይደለም የነገርከኝ፣ ወይም ደግሞ ፍቅር አይደለም አልኩት። የሚላት ሴት እኔ መሆኔን ልቤ እየጠረጠረ፣ ድምፄ ደግሞ ምን አባቱ ያልሞሰሙ ሰዋል። ቅድም ደህና አልነበር እንዴ? እንዳለመታደል ሆኖ ስሜትሽ ከባለቤቱ ከአንቺ ይልቅ በስሜት ለተቆራኘሽው ሰው ሲያጎበድድ ደስ የሚል ስሜት አይደለም። ድምፁን ቀይሮ ወዲያው አልራበሽም አለ። እንዴ አልጨረስክልኝም እኮ። ቆይ ከዛስ? አያልቅም። ትረስ ሚ እያረፍን ይሻላል። እሺ በነጋታው ሄድክ ወይስ ቀረህ? እሱን ብቻ ንገረኝ። አልገባሽም። ና ብላኝ ልቀር አልችልም። ራሴን እኮ አላዘውም ነበር። ኦፍኮርስ ሄድኩላት፣ ያውም ላያት እየናፈቀች። ኦ ማይ ጋድ፣ የአመታት ፍቅራችሁን እኮ ነው ያረከሰችው። ወንድምህን እኮ ነው የሳመችው። እሱን የማስብበት ክፍተት አልሰጠችኝም ነበር በሰዓቱ። ወንድሜን ከሳመችው በኋላ ሳመችኝ እኮ። ልኩና ስህተቱን አምታታችብኝ። ከክብሬ ከኩራቴ ከወንድነቴ በላይ ከእርሷ ጋር ያስተሳሰረኝ ስሜት ያይል ነበር። ሁሌም ራስሽን እስከማታዥው ድረስ ከሰው ጋር ያለሽን ግንኙነት ካጠበቅሽው የራስሽ የሆነ ነገር አይኖርሽም፣ ራስሽንም ጨምሮ። እሺ ከዛስ? ግልብናት አላልኩሽም? እውነቱን ነገረች። ይውልህ አንተ ህይወትህ የተለመደና ደባሪ ነው። እኔ ደግሞ አንፕሬዲክተብል የሆነ ቀን እንዲኖረኝ ነው የምፈልገው። አልወሽህም፣ አፈቅርሃለሁ። ታሳዝነኛለህ፣ ግን ለእኔ ያበቂ አይደለም። ወንድምህ ደግሞ ነፃ ነፍስ ያለው አደገኛ ነገር ለመሞከር የማያመነታ ደፋር ሆኖ አገኘሁት እና ሳበኝ። ከፈለክ መነኝ፣ ካልፈለክ ቶ ግን ከመሳሳም ውጪ ምንም ያደረግነው ነገር የለም። እንዴት እንደምነግርህ ጨንቆኝ እንጂ እነግርህ ነበር። የሚጠቅምህ እውነቱን ብነግርህ ስለሆነ እውነቱ ልንገርህ። አሁን ላይ ከማፈቅርህ በላይ ስለምታሳዝነኝ ነው አብሬህ ያለሁት። ያ ደግሞ ማናችንንም አይጠቅመንም። ማንም ሴት ብትሆን ስለምታፈቅርህ እንጂ ያደረግክላት ነገር ይዟት ወይም ብትለይህ ትጎዳለህ ብላ አዝናለህ አብራህ ከሆነች ልክ አይደለም። ይቅርታ ፍቅረኛ አልሆንም። ለመጨረሻ ዛሬ ከምስምህ ውጭ አልስምህም። በየቀኑ ግን አለሁ። በእኔ ምክንያት አይደለም እንድትወድቅ እንድትወላከፍ አልፈቅድልህም። እሺ ብላኝ የስንብት ያለችኝን መሳም ስማኝ ተለያየን። እንዳለችውም ከቀን ተቀን በሕይወቴ አልጠፋችኝ። በየቀኑ ስፖርት መስራቴን፣ ሥራ መግባቴን፣ በጠዋት መነቃቃቴን በቀጥታም ይሁን በተዘዋዋሪ ታረጋግጣለች። የመጀመሪያዎቹን ሳምንታት አጠገቤ ሆና ላልነካት መታገል ሕመም ስለነበር ባትመጣ ሁሉ ደስ ይለኝ ነበር። እንድከፋ ወይም በእሷ መሄድ ራሴን እንድጠላ ጊዜ አልሰጠችኝም። ከወንድሜ ጋር ፍቅረኛሞች ሆኖ መቀጠላቸውን አልደበቀችኝም። እኔ እንዳላያቸው ወይም እንዳላገኛቸው ስለምትጠነቀቅ ለመቅናትም እድል አልሰጠችኝም። ትኩረቴን ራሴን መስራት ላይ አደረግኩ። ብዙ ማንበብና ማንሰላሰል ላይ አተኮርኩ። ለዓመታት ጓደኛ የሆነች ከጊዜ በኋላ ከወንድሜ ጋር ተለያይተው ከሌላ ሰው ጋር ሆነች። አብሮ የፍቅር ጊዜ እንዳሳለፈ ወይም ወንድሜን መርጣ ትታኝ እንደሄደች
አለያም በሷ ካዘቅት ወጥቼ በሷው የሚያምን ልቤን እንዳጣው ብቻ ብዙ እንደተኳሃነሰው ብቻ ብዙ እንደተኳሃነሰው ሳይሆን ልብ ለልብ እንደሚተዋወቅ ጓደኛ ብዙ አሳለፈን ቻልከው ማለቴ ጓደኛ መሆኑን ሳይሆን ማስመሰሉን ቻልኩት እሷ በህይወቷ ደስተኛ ነበረች ጓደኛ ደግሞ ያንን ደስታ አይበርዘውም ከዛስ እሺ ምን ተፈጠረ ከዛ በኋላ ያለው ብዙ ነው እያረፈን ብሎኝ እጁን ከማጅራት ያንስቶ ጉንጬን እንደ መቆንጠጥ አድርጎ የቆነጠጠበትን እጁን ሳመው ዘልዬ ተነሳው።